በፈለግነው የዓለም ቋንቋ የተጻፈውን ይቀይርልናል ማለት አማርኛ ማውራውን ይጽፋል ከዛ እዚህ ጋር ደግሞ ወደ እንግሊዘኛ ይቀይርልኝ ይላል የቮይስ ምልክት አለች እሷን ስነካ አሁን ምናገረውን ይጽፋል ማለት እንደምትመለከቱት ይሄው አሁን የማውራውን ነገር በሙሉ እየጻፈ ነው ሰላም እንዴት ናችሁ ወደ ዩቲዩብ ቻናላችን ተከታታዮች በዛሬ ቪዲዮአችን የምናየው እንዴት እየተናገረን ማለት ነው እኛ በመናገረው ኮምፒውተራችን እንዴት እንዲጽፍ ጽሁፍን እንዴት እንዲጽፍ ማድረግ እንችላለን የሚለውን ቴክኖሎጂ እናያለን እና ይሄንን የምናደርገው ምንም ምንጭ ነው ሶፍትዌር የለም ቀጥታ ክሮም ላይ በኮምፒውተራችን ነው ማሳያችሁ ማለት ነው ወደ ቪዲዮ ከዛ በፊት ለቻናላችን አዲስ ከሆናችሁ ሰብስክራይብ ለዚህ ቻናል ደግሞ ነባር ሆናችሁ ደግሞ ላይክ በማድረግ ላይክ ሳያረጉ እንዳያዩ ይሄን ቪዲዮ ላይክ አድርጉት ምክንያቱም በጣም አሪፍ ቪዲዮ ነው እሺ እስከ መጨረሻ ይሁን አሁን ወደ ኮምፒውተራችን ክሮም ላይ ወይም እኔ ባለኝ ገባው ክሮም ላይ ወይም ክራይፕቶ ያው ተመሳሳይ ነው ክሮም ክራይፕቶ የሁለቱ ስለሆነ ከዛ እዚህ ላይ ከገባን በኋላ ቀጥታ google.com ሚለውን ተነካላችሁ እዚህ ጋር በመንካት ማምጣት ትችላላችሁ ይመጣል ግን google.com ሚለውን ተነካላችሁ ከዛ google ላይ ከገባችሁ በኋላ እዚች ጋር የምትመጣው ሬክታንግል አለ ዶት ያሉ እዚህ ውስጥ ብዙ አይነት አፕሊኬሽኖች አሉ እሺ በመጀመሪያ ማሳያችሁ ምን ላይ ነው ትራንስሌሽን ላይ ሚለው እንገባለን ትራንስሌሽን ላይ ከገባን በኋላ ይሄ ደስ ከሚለው በማንኛውም የዓለም ቋንቋ እየተናገራችሁ መጻፍ ትችላላችሁ ከዛ እዚህ ጋር ከመጣችሁ በኋላ ላንጉዌጅ ያስመርጣችኋል ብዙ አይነት ላንጉዌጆች አሉ ሁሉም ስለዚህ ነው አሁን አማርኛ አልኩ አማርኛ እንግሊዘኛ አማርኛን ወደ እንግሊዘኛ እያነበብኩ ይጽፍልኛል ማለት ነው በፈለግነው የዓለም ቋንቋ የተጻፈውን ይቀይርልናል ማለት ነው እሺ አሁን እዚህ ጋር አማርኛ ላይ አርጌዋለሁ እዚህ ጋር አማርኛ ማውራውን ይጽፋል ከዛ እዚህ ጋር ደግሞ ወደ እንግሊዘኛ ይቀይርልኝ ይላል እሺ አሁን እዚች ጋር የምትመለከቱት የቮይስ ምልክት አለች እሷን ስነካ አሁን ምናገረውን ይጽፋል ማለት ነው እንደምትመለከቱት ይሄው አሁን የማውራውን ነገር በሙሉ እየጻፈ ነው ትክክል አይጽፍም ግን ያው ጥቂት ኤረሮች አሉ እነሱን እናንተ ኤዲት ታደርጋላችሁ ይሄው እንደምትመለከቱት ሙሉ እኔ አሁን ማውራውን ለእናንተ ማውራውን በሙሉ ኮምፒውተሩ ላይ እየጻፈ ነው በዚህ በግራ በኩል ደግሞ ወደ እንግሊዘኛ ይቀይራል ማለት ነው እና ይሄው ቼክ እናርገው እሺ አሁን ካዲስ ልክፈት ቀስ ይያልኩ ላውራ ቀስ ይያልናውራ እሺ ልሞክረው አሁን ሰላም እንዴት ናችሁ ውድ የዩቲዩብ ቻናላችን ተከታታዮች እንኳን ወደ ቻናላችን በሰላም መጣችሁ ይሄው እንግዲህ አሁን በስርዓት ጽፏል እና በስርዓት ለኮምፒውተሩ የምታወሩ ከሆነ በስርዓት ይጽፍላችኋል ማለት ነው ይሄው እንደምትመለከቱት በጣም ፈጣን ነው እኔ ማይክ ስለተጠቀምኩ ምንም ኤረር የለውም ይሄው አሁን ያወራውትን በሙሉ እዚህ ጋር እየጻፈ ይገኛል ማለት ነው ከዛ ይሄው እዚህ ጋር ሄሎ ሃው አር ዩ እና ወደ ፈለጋችሁት ቋንቋ ወደ ፈረንሳይ ወደ ስፓኒሽ መቀየር ትችላላችሁ ማለት ነው በጣም አሪፍ ነው እሺ አሁን ደግሞ እዚህ ጋር እንቀይረውና እንግሊዘኛን ወደ አማርኛ Hi everyone how are you welcome to our channel አልኩ ይሄው እንግዲህ እንደምትመለከቱት ታዲያ ሁላችሁም እንዴት ናችሁ እንኳን ደህና መጣችሁ ወደ ቻናሌ እንኳን መጣችሁ አልኩ ያው እንደዚህ መጻፍ ትችላላችሁ እስከ 500 ወርድ ድረስ መጻፍ ትችላላችሁ እስከ 500 ወርድ ድረስ እስከ 500 ቃላት ድረስ ይጽፍላችኋል እናንተ በቃ ዝም ብላችሁ ማውራት ነው ወይም የሆነ መጻፍ ማንበብ ከፈለጋችሁ እያነበባችሁ ቀስ ይያላችሁ ከዛ ጥቂት ፊደሎች ኤረር ሊኖሩ ይችላሉ ከዛ እነሱን ደግሞ ገብታችሁ ታስተካክላላችሁ ማለት ነው ጥቂት ኤረሮች ሊኖር ይችላል ይሄው እንደምትመለከቱት እኔ አሁን በፍጥነት ነው ያወራው ያለሁት እሱም በፍጥነት ነው እየጻፈ ያለው ከዛ እዚህ ጋር ወደ እንግሊዘኛ ይቀይርላችኋል ማለት ነው ይሄ በጣም ምርጥ ነው ማለት ነው ስለዚህ ቋንቋ ለመልመድም በጣም አሪፍ ነው ይሄኛው ቀጥታ ትራንስሌሽን ላይ ነው አሁን ደግሞ ማሳያችሁ ቀጥታ google ላይ አሁን እንሄዳለን አሁን ደግሞ በወርድ ነው ወርድ ላይ ኦንላይን ወርድ ዶክመንት ላይ እንዴት ነው ይሄንን ነገር ማድረግ የምንችለው የሚለውን አሳያችኋለሁ አሁንም እዚች ጋር የጎግል አፕ ዝርዝር አለ ከነሱ ውስጥ ትገቡና ሙሉ ነገር መስራት ትችላላችሁ እዚህ ውስጥ ብዙ አይነት አፕሊኬሽኖች አሉ እሺ ከዛ እዚህ ጋር ከመጣችሁ በኋላ ወደ ታች ታወርዱትና እዚህ ጋር ማውዛችሁን ወደ ታች ድራግ በማድረግ ወይም እዚች ጋር ያለችውን ድራግ በማድረግ ዶክስ ሚለው ነገር አለ
ዶክስ ሚለውን ተነካላችሁ ዶክመንት ማለት ነው ይሄኛው ቀጥታ ወርድ ማለት ነው ይሄኛው ኦንላይን ነው የሚሰራላችሁ ኢንተርኔት ኮኔክት መሆን አለበት እሺ ዶክመንት ከከፈተን በኋላ ይሄ ኦንላይን ጉግል የራሱን አፕሊኬሽን ያቀርበልን ነው እና ብዙ አይነት አፕሊኬሽኖች አሉ ፓወርፖይንት ኤክሴል ሁሉ ነገር መስራት ትችላላችሁ መጻፍቶች ብሎግ ሁሉ ነገር አለው አድሰንስ ይሄኛው የጉግል የራሱ አፕሊኬሽን እሺ አሁን ወርድ ላይ እንዴት ነው የምንጽፈው እዚህ ጋር ብላንክ ሚለውን ፕላስ እሱን ክሊክ እናደርጋለን ቀጥታ አዲስ ዶክመንት ይከፍትልናል ማለት ነው እሺ ይሄውና ይሄንን ሳወራ ከቅድሙ እየጻፈ ነው እዚህ ጋር እንደምትመለከቱት በቃ 5000 ወርድ እስኪሞላ ድረስ ዝም ብሎ ይጽፋል እናንተ ያጻፋችሁ ይሄንን ኮፒ ያረጋችሁ በቃ መገልበጥ ነው በእጅ ከመጻፍ ይቀላል ሌላ በተጨማሪ እዚህ ላይ ጉግል ትራንስሌሽን ላይ ማሳያችሁ እናቆመውና በእንት መጻፍ ትችላላችሁ እዚች ጋር የሰሌክት ምልክቷን ወደ ታች ካወረዳችሁ በኋላ እዚህ ጋር በኮምፒውተራችሁ መጻፍ ከፈለጋችሁ በኮምፒውተራችሁ ትጽፋላችሁ እዚህ ጋር ደግሞ አማሪክ ሃንድ ራይት ለምሳሌ አንዳንድ ማታቁትን ወርድ ለምሳሌ እንዲያርጋችሁ እሺ ለምሳሌ በአመጣልኝ ከዛ ይሄን እንዲሳረግ ከ ይመስላል ከዛችን እንዲናርግ ሀ እንደምትመለከቱት ሀ የሚባለውን ለምሳሌ ይሄኛው ሀን ታቁታላችሁ ብዬ አስባለሁ ይሄኛውን ሀ ለምሳሌ በኮምፒውተራችን ኪቦርድ ላይ ለመጻፍ ትንሽ ግራ ይጋባል እሺ አሁን ደግሞ ለምሳሌ ቋ እንዴት ነው የሚጻፈው እንዴት አረጉና ወደ ታች ስታረጉ ይሄውና ቋ ሁለቱንም አመጣላችሁ ማለት ስለዚህ በጣም አሪፍ ፊውቸር ነው በጣም ደስ ይላል ማለት ነው እንደዚህ አድርጋችሁ መጻፍ ትችላላችሁ እሺ ወርድ ዶክመንት ከከፈተልኝ እንየው ይሄውና ከፍቶልኛል ይሄ ኦንላይን ወርድ ነው ወርድ ላይ ማለት ነው ቀደም እንዳሳየዋችሁ እቺኛዋን ስትነኩ ይሄኛው ማለት ነው ይሄኛው አይከን ነክታችሁ አመጣችሁ እሺ አሁን እዚህ ላይ ደግሞ በድምጻችን እንዴት ነው መጻፍ የምንችለው የሚለውን እዚች ጋር ቱልስ ምትላለች እሷን ክሊክ ስታደርጉ እዚህ ጋር ቮይስ ታይፒንግ ሚላለ ቮይስ ታይፒንግ እሱን ተነካላችሁ ከዛ መታችሁ እዚህ ጋር ክሊክ ስታደርጉ መጻፍ ይጀምራል ማለት ነው አሁን እንግሊዘኛ ነው ቋንቋው እሺ ወደ አማርኛ እንቀይረው እናቆመውና እዚህ ጋር እቺን ወደ ታች በማውረድ ወደ አማሪክ ሚል ወደ ታች ፈልጉት ብዙ አይነት በሁሉም በአለም ቋንቋ ይኸውና አማርኛ ሚል እዚህ ጋር አለ አማርኛ ሚለውን ክሊክ በማድረግ አሁን እንጻፍ ሰላም እንዴት ናችሁ ውድ የዩቲዩብ ቻናላችን ተከታታዮች እንኳን ወደዚህ ቻናል በሰላም መጣችሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ ያው እንደምትመለከቱት ትንሽ የቃላት ኢረር አለ እዚህ ጋር የእንግሊዘኛ ቃላት ስለተጠቀምኩ ቀይሮታል ማለት ነው ይሄንን እናንተ ኤዲት አድርጋላችሁ ምንም አይከብድም ይኸውና አሁንም እየጻፈ ነው አሁን ማሆራውን ነገር ስለዚህ ኤዲት አድርጋላችሁ እንደዛ ይሄ በጣም ደስ የሚል ነው ማለት ነው እሺ አሁን ወደ ዝም ብሎ አረበኛ ራሱ ማለት ነው ሪከርድ ብታረጉ በቃ ዝም ብሎ ይጽፋል ማለት ነው ይኸውና ለምሳሌ ተቀራራቢ ሆነ ማንኛውንም የዓለም ቋንቋ ነው የሚጽፈው ማንኛውንም የዓለም ቋንቋ ያው እንግሊዘኛ ከፈለጋችሁ እንግሊዘኛ ላይ አርጋችሁ የኬንያ የኢንዲያ የአውስትራሊያ እሺ Hi everyone how are you welcome to our channel ያው ነው ሙሉ ይጽፍላችኋል ማለት ነው ስለዚህ ይሄ ቀለል ያደርጋል ማለት ነው በጣም በፍጥነት ለመጻፍ የምንፈልገው ነገር ካለ እንደዚህ አድርገን መጻፍ እንችላለን ማለት ነው በጣም ደስ የሚል ነው ይሄንን ሼር አድርጉ ለጓደኞቻችሁ ለብዙ ሰዎች ይጠቅማል ብዬ ተስፋ አደርጋለሁ እንደወደዳችሁ በጣም እርግጠኛ ነኝ በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ ከአማርኛውም ከእንግሊዘኛውም አይቼ ኮሜንት ቪዲዮ ሰራላችኋለሁ በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ